ሰላም ሰላም የተለያዩ መረጃዎችን ይዘን ወደ እናንተ መተናል የምንዛሬ መረጃ እነግራችኋለን ከፓስፖርት ጋር በተገናኘ አንዳንድ የኢሚግሬሽን መረጃዎችንም እንደዚ ሁን ነግራችኋለን የባል ዋዜማ ላይ ሆነን ነው ፕሮግራም የምንሰራው በያላችሁበት እንግዲህ አዲስ የኢትዮጵያ የ2016 ዓመት መልካም ኝታችን እንገልጻለን በእያላችሁበት እንግዲህ እንኳን አደረሳችሁ ብለናል ዝርዝር መረጃዎችን አንድ ማንድ ነግራችኋለን ቤተሰብ ያላችሁ ቤተሰብ በማሆን ተከታተሉን ዝርዝር መረጃውን እንንገራችሁ ከምንዛሬ መረጃ ለመጀመሪያ ክል አሁን ላይ የባንክ የምንዛሬ መረጃዎች እንደዚሁ ለማየት ሞክረናል አንድ የአሜሪካን ዶላር በ55 ብር ከ13 ሳንቲም እንዲሁም ደግሞ የእንግሊዝ ፓውንድ 65 ብር ከ61 ሳንቲም የተዘረዘረ ይገኛል በባንክ ላይ ማለት ነው ሌሎች የውጭ አገር ገንዘቦች የካናዳ ዶላር 36 ብር ከ52 ሳንቲም የሳውዲ ሪያል 13 ብር ከ30 እንደዚሁ ባንክ ላይ የሚዘረዘርበት ዋጋ መሆኑን ለማወቅ ችለናል ድራም 13 ብር ከ58 እንዲሁም ደግሞ ሮን በተመለከተ 59 ብር ከ01 ሳንቲም ባንክ ላይ የወጣላቸው ዋጋ ነው እስከዛሬ ድረስ ያለው ማለት ነው ሌላው ደግሞ የጥቁር ገበያን በተመለከተ የአዲስ አበባ መንገዶች ላይ በባንክ ካለው እጥፍ አንድ ብር ቀንሶ በመቶ 9 ብር 18 ብር ድረስ የተቸረቸረ ይገኛል ይህን እንግዲህ ከተለያዩ የምንዛሬ የሚሰጡ የተለያዩ ጥቁማ ከሚያደርጉ ዌብሳይቶች እንዲሁም ከማህበራዊ ትስር ገጾች እና በአካል ካየ ነው አንድ ላይ ሰብሰብ አድርገን ይዘን መትናል በቀጣይ እንግዲህ መንግስት የተለያዩ ህጎችን ያወጣል ብለን ተስፋ እናደርጋለን ጥቁር ገበያው ሲቀንስ የኛ ኢኮኖሚ ላይ ጥሩ ተጽዕኖ ይመጣል ሌላው ደግሞ የፓስፖርት መረጃ ነግራችኋለው የኢሚግሬሽን መረጃዎች እንደዚሁ አንድ ባንድ እናያለን እስካሁን ድረስ እንግዲህ ኢትዮጵያ ውስጥ ፓስፖርት በከፍተኛ ሁኔታ መነጋገር ያው ነው እንደቀጠለ ነው አንድ ሰው ፓስፖርት ለማግኘት ከባድ ከሶስት እስከ ስድስት ድረስ የቆዩ ሰዎች በጣም ብዙ ሰዎች እንዳሉ ለማወቅ ምንድን ነው በሚል እናንተም ስጠይቁ ነበር እኛም የተለያዩ መረጃዎችን ስናጣራ ቆይተናል ትራቭል ጉዞ ላይ እንደሚሰራ ቻናል አሁን ላይ እንግዲህ መንግስት የተለያየ ዓላፊዎችን አካባቢ ለመቀየር ሞክሯል እንደዛም ሆኖ እንግዲህ ያልተፈቱ ችግሮች አሉ አሁንም ድረስ ችግሩ እንዳለ ነው ፓስፖርት ማግኘት ከባድ ነው ነገር ግን ኢትዮጵያ 9 ሺህ የፓስፖርት ወደ ሀገር ቤት ማስገባቷን እንግዲህ ገልጻለች ማለት ነው በቅርብ ይሄ የሚሆነው ኢትዮጵያ የመዳራሻ ቪዛን ከመስከረም ጀምሮ መስጠት እንደሚጀምርም ገልጻለች ከዚህ ጋር ተያይዘው እንግዲህ የወጡ መረጃዎች እንደሚያሳዩት ከሆነ ከመስከረም በኋላም ተብሎ ስለነበረ የተለያዩ ዶክመንቶች ከዚህ ከፓስፖርት ስራ ጋር በተገናኘ ከውጭ ሀገር ነው የሚገቡት ፈረንሳይ እንደሚታተም ነው እኛ ኢትዮጵያ እንግዲህ መቶ ዘጠና ሺህ ፓስፖርት ወደ ሀገር ውስጥ ያስገባችሁ በቀጣይ ይሰጣሉ በሚል ነው ኢሚግሬሽን ፓስፖርት መስጠቱ እንዲቀጥል በአገልግሎት አሰጣጡ ምክንያት ሁሉንም ከፍተኛ አመራሮች ከሀላፊነት በማንሳት አዲስ አመራር የተሾመለት የኢሚግሬሽን ዜግነት አገልግሎት የተለያዩ ማሻሻዮችን በመውሰድ ላይ መሆኑንም እንደዚሁ ገልጿል ባሳለፍ ነው ሀምሌ ላይ እንግዲህ ተቋሙን በሃላፊነት እንዲመሩ በጠቅላይ ሚኒስትር አብይ አህመድ የተሾሙት ወይዘሮ ሰላማዊ ዳዊት በጉዳዩ ዙሪያ መግለጫ ሰጥተዋል ዋና ዳይሬክተሯ በመግለጫቸው ሶስት00 ዜጎች ፓስፖርት ለማግኘት ተመዝግበው ይጠባበቁ መሆኑን ገልጸዋል በፓስፖርት እጥረትና በብልሽ አሰራር ምክንያቶች ዜጎች ሲንገላቱ ቆይቷል ያሉት ዳይሬክቶራ 9 ሺ ፓስፖርት በአንድ ወር ውስጥ በውጭ አገር ታትመ ወደ አገር ቤት ገብተዋል ብለል ተቋሙ አገልግሎቱን ለማቀላጠፍ የተለያዩ ዘመናዊ እርምጃዎችን በመውሰድ ላይ መሆኑን ገልጸው ከዚህ በፊት ለዜጎች እንግልት መነሻ የሆኑ ደላሎች ህገወጥ አሰራር ላይ የተስፋፉ ሰራተኞችና ሌሎች አካላት በህግ ቁጥጥር ስር ውለው ምርመራ የተደረገባቸው መሆኑንም ዋና ዳይሬክተሯ በመግለጫቸው ላይ ተናግረዋል ወይዘሮ ሰላ ሰላማዊ ፓስፖርት ለመውሰድ ከተመዘገቡ ከስድስት ወር በላይ ለሆናቸው ዜጎች በቅድሚያ ፓስፖርት እንደሚሰጡ ጠቅሰዋል የፓስፖርት ቀጠሮ ያለፈባቸው አገልግሎት ፈላጊዎች ዘውትር ቅዳሜ እየመጡ መስተናገድ ይችላሉ ብለዋል ዋና ዳይሬክቶራ ወደ ሀገር ውስጥ ከገባው ፓስፖርት በተጨማሪ ፓስፖርት ለማግኘት በውጭ ከሚገኝ አምራች ተቋም ጋር ከስምምነት መድረሻቸውን እንደዚሁ ገልጸዋል ማለት ነው ወደ ሀገር ውስጥ የገባውን ፓስፖርት በውጭ ሀገራት ላሉ ኢትዮጵያያን ቅድሚያ በመስጠት ቀስ በቀስ ለፓስፖርት ፈላጊ ኢትዮጵያያን ይሰጣል ተብሏል ይህ በዚህ እንዳለ እንግዲህ ኢትዮጵያ የመዳረሻ ወይም የአራይቫል ቪዛ ኦነራይቫል ቪዛ ከመስከረም ጀምሮ መስጠት እንደሚጀምር ወይዘሮ ሰላማዊት ገልጸዋል ኢትዮጵያ የመዳረሻ ቪዛ አገልግሎት ለውጭ ሀገራት ጎብኚዎች ከሁለት ዓመት በፊት መስጠት የጀመረች ቢሆንም በኮቪድ እና በሌሎች ምክንያቶች ተቋርጦ የቆየ ነበር የሌሎች የጎብኚዎችንም ቁጥር ከፍ እንደሚያደርግ ነው እየተገለጽ ያለው የመዳረሻ ቪዛ አገልግሎት ከመስከረም 15 ቀን 25 ጀምሮ እንግዲህ ሲሰጥ ቆይቶ አሁን ላይ ታግዶ ሳይሆን እንዲሁ በኮቪድ ምክንያት ቆሞ ነበር አሁን እንግዲህ በቀጣይ ከመስከረም ወር በኋላ ይጀምራል ተብሏል ምናልባትም ከሁለ ሳምንት በኋላ አገልግሎቱ እንደሚጀምር ሰምተናል ማለት ነው ከተለያዩ የመረጃ ምንጮች አላይንን ጀምሮ ለማሰባሰብ እችለናል እነዚህ መረጃዎችን ሌላው እንግዲህ ኤርፖርት አካባቢ ያለው የኢሚግሬሽን ችግሮች አሁንም እንደቀጠሉ እንደሆኑ ለማወቅ ችለናል ወደ ተለያዩ አካባቢዎች የምትሄዱ ሰዎች አሁንም ኤርፖርት ላይ ችግር አለ በተለይ ከዚህ በፊት ከነበረው ችግር በላይ አሁን ላይ ደግሞ ጨመር ብሎ መጥተዋል ማለት ነው አየር መንገዶችም ያስቸገሩ ይገኛሉ በአንድ እንግዲህ አየር መንገዶችም ያስቸግሩት የቪዛ ለያዙ ሰዎች ወይንም ደግሞ ትኬት እንዳይቆረጡባቸው በዋና ወይም ፎርማል በሆነ መንገድ ሳይሆን መደበኛ መልኩ እየተሰሩ ያሉ አካባቢዎች ወደ ደቡብ አሜሪካ አንዳንድ የአውሮፓ አካባቢዎች ምስራቅ አውሮፓ ላይ ሌሎችን ሜዣ አካባቢ በየትኛውም በተርኪሽ ኤርላይንስ ኤምሬት ፍላይ ዱባይም ሊሆን ይችላል በዋና አይነት ግን ተርኪሽ ኤርላይንስ ኤምሬት እና የኢትዮጵያ አየር መንገድ የማይሸጧቸውን ትኬቶች በተለያየ መልኩ ትኬቶች ከገዛችሁ በኋላ ለመሄድ ትቸገራላችሁ ስለዚህ ሌሎች አማራጭ መንገዶችን መጠቀም ይኖርባቸዋል እንዲሁም ደግሞ መንግስት እያስለጠነ የስራና ክህሎት ሚኒስቴር ወደ ውጭ ሀገራት የሚልካቸውን ሰዎች መረጃ በተመለከተ ስጠይቁን መቆየታቸው የሚታወቅ ነው አሁን ላይ አረብ ሀገራትን እንኳ መንግስት እያስለጠነ እየተጠባበቁ ይገኛሉ በቀጣይ ጨበጥ ወይም ደግሞ በመንግስት በኩል የሚልካቸው ካሉ እነግራቸዋለን እናንተ ደግሞ መረጃ እንድታጣሩ ነው የምንፈልገው በአን አይነት እንግዲህ ከዛንችስ የሚገኘው የስራና ክህሎት ሚኒስቴር ሄዳችው መጠየቅ የሚችሉ መሆኑን እነግራቸዋለን በብዛት አይወጣም ይሄ መረጃ በይፋ ስለማይወጣ እንድጠቀሙ ስለምንፈልግ መጠቀም የምትፈልጉ ሰዎች እንግዲህ በአካል እንድትሄዱ እንድትጠይቁ ነው ምዝገባም ሲኖር በዋነኝነት እንግዲህ ስኪል ለንን ስኪል በሚል ነው የሚለዩት የክህሎት ወይንም ፕሮፌሽናል በሆነ መልኩ የተማራቸቸው ስራዎች ሲኖሩ እንዲሁም ደግሞ ከትምህርት ውጭ ያሉ ስራዎች ላይ ስለሆነ የሚሰሩት ሁለቱም ላይ በሙያም ያለሙያም ሜድ የምትፈልጉ ሰዎች ሂዳችሁ ማናገር ትችላላችሁ መረጃው ስለማይወጣ ነው መረጃው የሆነ ሰዓት ላይ ብቻ ይህን ሰዎች ወደ ውጭ ተላኩ ተብሎ ብቻ ስለሚወጣ እናንተም ተጠቃሚ እንድትሆኑ ፍትሀዊነትም እንዲኖር ሂዳችሁ መጠየቅ እንዲችሉ እንድችሉ እኛም እንጋብዛለን ማለት ነው ሌላው እንግዲህ በአዲስ ዓመት በአዲስ ተስፋ በአዲስ መንፈስ የተለያዩ መረጃዎችን ወደ እናንተ እንመጣልን ይዘን የሚሸጡ የሚለወጡ ብቻ ሳይሆኑ በደንብ በተለይ ደግሞ ኢትዮጵያ ከሚያስቸግሩ ነገሮች ውስጥ አንዱ የሆነው ሰዎች ኦሪጂናል የሆኑ ነገር በአለም አቀፍ ገበያ ላይ በሀገር ውስጥም ገበያ ላይ ይቸገራሉ እነሱን ከቪዛም ጋር በተገናኘ የትኞቹ ድርጅቶች ታማኒነት አላቸው የሚሉትን ይዘን ወደ እናንተ የምንቀርብበት አመት ይሆናል ከእናንተም ጋር እንግዲህ ያለፉ ጊዜዎችን ለሶስት ዓመት ወደ አራት ዓመት አካባቢ ቆይተናል በኢንተርናሽናል ቢዝነስ ቪዛ ጉዞ የተለያዩ በአለም አቀፍ ጉዳዮች አብረን ስንሰራ እንግዲህ ቆይተናል በቀጣይ ደግሞ በይበልጥ እናንተ መጥቀም የሚችሉ ጉዳዮች ላይ በስፋት ይዘን የምንመጣ ይሆናል በያላችሁ በለት ስለምሰጡን አስተያየት ስለ ምክራችሁ እናመሰግናለን በያላችሁበት መልካም ጊዜ መልካም የባህል ዋዜማ እንዲሆንላችሁ በፍቅር በአንድነት በኢትዮጵያ መንፈስ እንድታከብሩ እንመኛለን ለሀገራችን ሰላም ይስጥልን መልካም ጊዜ ይሆንላችሁ